إثيوبيا بل جوتشوا تافرانا تكبرا لزلالم تنور To Ethiopia, where charges to assassinate Prime Minister. Well, now let's get you more on that attack. Prime Minister Abiy Ahmed escaped a grenade attack. In my fellow Wailats, the Satana, the Kadamaluku, and Natacha Madras, Yasava Chuhairuch, Al Sakalachu. Good day, and it's Natavazama, Zerzer, Tanat, Polisochi, Akaidusion. تناطو ستناكك لهز بيفاي ميكل لسيونا بسشنشن نبو تكاسا بندم مانكو جاگر دلغا قتلا چفر لدار የርበት ሆቴል ተቀይሯል የት ሆነ ፒዝሪ ሆቴል እንደደረስክ አጋር እየተጠበቀች ስለሆነ የክፍሉ ቁልፍ ተሰጣለች ጊዜ የለም ቼክ ይደርሷል አውቄያለሁ ስብሰባ አዳራሽ ነው ገና መልካም በረራ በአምስት ደቂቃ ውስጥ መኪናው ታጥቦ ይለቅ በቀጣዮቹ 5 ደቂቃዎች ውስጥ ፒስ ሪዮቴል መድረስ አለብን ስምንት ሁለተኛ ቀን ላይ ነው ያለነው እንዴት እንዴት ስካውን ተጨማሪ መረጃ የለንም ትሉኛላችሁ ጎበዝ ስለተሰረቀ ቅቤ እኮ አይደለም እናወራው የመግደል ሙከራ የተደረገው በጠቅላይ ሚኒስትራችን ላይ እኮ ነው ሀገር ለመናድ የተሞከረ ሙከራ ነው ክፍተታችን የቱ ጋር ነበር በቂ ፍተሻ ለመኖር የተጠናከረ ጥበቃ ለመኖር ወይስ ከአባላቶቻችን ጋር በመመሳጠር የተከናወነ ኩይ ተግባር ወይስ ሌላ የውጭ ኃይል አለበት በቂ መረጃ ፈልጋለሁ ኮሚሽነር ያሱ ኮሚሽነር ተስፋዬ ኮሚሽነር ከማል ኮማንደር ሲሳይ መልስ ፈልጋለሁ እያልኳችሁ ነው መልስ አልሰጥ ምክንያቱም ሊደርሱበት ስለማይችል ዋናው ትኩረታችን ዛሬ በመሰጣችሁ ተልኮች ዙሪያ ነው ሰለሞን ክሊኖተር በሚል የሰጠው ስያሜ ወድጃለሁ ትኩረት እንዳይስብ ግን ሌላ አማራጭ እንደጆስ ቢዘጋጅ ተዘጋጅቷል
ودوانا وبداتشن نقرا ماستوشا ميزا اسفل دقاتشو ياندان دو مرجا اكدنا فتس اتم بفلاش درساتشو يتعلق تلكو كوتش انا كوست امراروش بكفتن يا بجت يمي مران لسراتشو مساكات كم يمدبو اللاتشو عبالوش بتج عماري بسامانيا سدستوم مزمروشو سلمي كين لك ادموت انكارا دقافي وچاتشن يغنزب دقاف بمدرق لا تلقوا فصاصم دينك اكونا ديزغاجو يدرك يي كسنه 16 اوبريشن يميقتل كلهم بتيازلت غيزينا بوتا يميكناون يرجمنا ياجر غيزي قدونو تكاتاتايدنت يالو اوبريشن تكاتاتايدنت يالو اوبريشن نورال بيالام يتلانت بستياوم بيون كاني لمد بمنسات بدنگت يتموكرنا موكراوم لني يالا دل ترى شبر نو بيي نو مامن كوميشنر ياسو بالو تالسماما يه تقناجنا تكتاتاينت زغجت አለው كمياسبلو مكنياتوچ üst كتترطاريوچ አንዱ በሰጠን ቃል በመነሳት تكتاتاي يشبر ኦፕሬሽን እንዳለ ያመለክታል ኮማንደር ሲሳያነሳው የጥርጣሪ ሐሳብ ጥሩ ቢሆንም ወደፊት ቀጣይ ኦፕሬሽን አለ ለማለት የሚያስችል ተጨባጭ አሳማኝ ማስረጃ ግን አላቀረበም ይለቀ የትኩረት አቅጣጫችንን ቀይረን ወደፊት ኃይላችንን እናጠናክርበት ነጥብ ላይ ብንነጋገር መልካም ይመስለኛል። ይቅርታ ኮሚሽነር ጄኔራል በኔ በኩል ቀጣይ ለሚኖርን ተከታታይ የሽብር ኦፕሬሽን መነሻ የሆን ዘንድ በቂ መረጃ አለኝ ብያምናለሁ። እኔም በቂ መረጃ አለኝ። በዚያ መሰረት አስቴር ማንኛውም ዓለም አቀፍ ስብሰባ በያዝነውም ሆነ በቀጣይ አመታት አዲስ አበባ ውስጥ እንዳይከናወን በተቀናጀ መልኩ ማደናቀፍ በተገኘው አጋጣሚ ሁሉ እርምጃ መውሰድ መደናቀፉንም በዚህ ሶሻል ሚዲያዎቻችን በማስጮ ያለምን ትኩረት እንዲስብ ማድረግ አዲስ በተመደቡል ጓዶች በያቅጣጫው በከተማ ውስጥ ያለውን የውጭ ምንዛሪ ዶላር ዩሮ ፓውንድ ምንዛሪውን ከፍ በማድረግ መሰብሰብ የኛ ጓዶችና አጋሮችም እጃቸው ላይ ወይም ባንክ ያለውን ብር ሁሉ እንዲቀይሩ ይደረግ። እጃቸው ላይ የገንዘብ እጥረት ያለባቸው ቤት መኪና አልያም ሌሎች ንብረቶቻቸውን እየሸጡ ተልኮን እንዲያስፈጽሙ ይደረግ። አጠቃላይ ስልጣናዎች አደረጃጀትና መረጃ ስርጭትን በዋናነት ለመምራት መመደብን ተቀብያለሁ። አልፎ አልፎ አስቴር ስለምታስፈልገኝ ባላት ትርፍ ጊዜ በተተባበረኝ ዝግጁ ነኝ። ዲፕሎማቶቹ ላይ የሚወሰደው እርምጃ ግን የወደፊቱን የዲፕሎማሲያዊ ግንኙነታችንን ያበላሸው በፖለቲካ ዓለም ቋሚ ወዳጅ ወይም ቋሚ ጣላት ብሎ ነገር የለም። ተጨማሪ ተልኮ ሃይማኖታዊ በዓላትና ሌሎችም ህዝብ በብዛት የሚገኝባቸው የድጋፍ ሰላማዊ ሰልፎች ላይ የኛን አባላት በማሰማራት አቅጣጫይ ማስቀየርና አድማይ ማስነሳት ተልኮንም የምትመራው አንተ ነህ። ምኑን መራሁት? ምኑን መራሁት? ይሄንን ወንጀል ከምንጩ ካላደረኩት ኃላፊነቱን ማስረከብ ነው ያለብኝ። ከሁሉ አስቀድሞ ግን እርስ በርስ መጠላለፋችንን አቆመን ውስጣችንን ማጥራት ይጠበቅብናል። ለማንኛውም የተያዙ ተጠርጣሪዎች ከፍተኛ ጥበቃና የጠበቀ ምርመራ ይደረግባቸው። የህዝብ ድጋፍ ቀጣይነት እንዲኖረውና የህዝብን ስነልቦና ለማጠናከር በቅርበት ማወያየቱ ይቀጥል። በቀጣይ ምንም አይነት የጸጥታ ችግር እንዳይፈጠር አንደኛ ደረጃ ጥበቃና ድንገተኛ ፍተሻዎች በተከታታይ ቀናት በቀንም ሆነ በምሽት በሁሉም የአዲስ አበባ አቅጣጫዎች እንዲከናወን በተዋረድ ትዛዝ ይተላለፍ። ሁሉም ትዛዞች በጥንቃቄ ከናውኑ። ሌላው እያንዳንዱ ኮማንደር ከተል ኩቡር ኮሚሽነር ጄኔራልና ያመራር አባላት ያለባችሁን የሥራው ጥረት ባውቀው ለቀጣይ ጉዟችን ስኬታማ ለማድረግ ጥናትና መፍትሄ ሰጪ አካሄዶች በኔሰር ባለ ጠንካራ ባላችን ዋና ሳጅን ዳንኤል በፈቃደኝነት ላይ የተመሰረተ ጥናት አዘጋጅቷል። 15 ደቂቃ ቢፈቀድልኝና ቢያቀርብ አይ ያስፈልጋ ጌምስ አንድ ተራ ሳጅን ከሚያቀርበው ጥናት ይልቅ በከፍተኛ አመራሮቻችን የተዘጋጀ ጥናቶች አሉን አይደለም እንዴ?
درجاون يطبق اكهير مستكاكل ያለበት ይመስለኛል كوماندر سيساي ይሄ የሚጠፋ አይመስለኝም ተልኳችን የህልውናችን ማንነት ነውና በታቀደላቸው ጊዜና ወቅት አንድ በአንድ በጥንቃቄ መከናወን አለባቸው ወዳጄ ጓደኛዬ ቤተሰቤ ባሌ ሚስቴ የሚባል ጨዋታ እዚህ አይሰራም አላማችንን በጽኑ የደገፈ እስከ መጨረሻው አብሮን ይጓዛል በጉዟችን ላይ እንቅፋት የሚሆኑትን ማንኛውንም ግለሰቦች ሳትዘናጉ ወደ ዳር ያደረጋችሁ ጉዟችሁን ቀጥሉ ና በስኳር ስለሚደልልሽ ነው ያልከኝ? እደግመዋለሁ አዎ ስለሚደልልሽ ነው እንጂ በውቀት ብቲ በስነ ምግባር ብቲ ዋና ሳጅን ዳንኤል እ ኢንስፔክተር ተብየውን ይኸውልሽ ቀርጥፎ ይበለዋል ናዚና አንድ ላይ አብሮ ተቀጥረው ይሄኛው ከማዕረግ ላይ ማዕረግ እየጨመረ ዋና ኢንስፔክተር ሲሆን ይሄኛው ሳጅን ሆኖ ይቀርና ነገረኛ ለምን ወደ ኋላ ይቀር ይመስልሃል? ማ ዋና ሳጅን ዳንኤል ነው ወደ ኋላ የሚቀረው? ይልቅ ይሄ እንዴት በማዕረግ ፈጠነ ብለሽ ብትጠይቅ ይሻልሻል። ለማንኛውም በቡናና በሱካር የደለለሽ ቤት በኩል ታይ አይ ታይ ታይ ባክሽ ነገሩ ታይ ያለ መቀናጀትና ክፍተቶች በግልጽ ይታዩኛል። እንደዚህን ክፍተቶቻችንን አቤት ቢሮ ስብሰባ ላይ ነኝ መቼ መጣ ጠቅላይ ሚኒስትር ቢሮ ላስቸኳይ ስብሰባ ተጠርቻለሁ ኮሚሽነር ያሱ ስብሰባውን እየመራ ቀጥል በቀጣይነት ያስቀመጥናቸውን አቅጣጫዎች ተከትላችሁ እንዴት ወደ መሬት እንደምታወርዱ ተወያይታችሁ ባስቸኳይ ሪፖርት አድርግልኝ አስር ሰዓት ቀጠሮ አለኝ አስታውሺ ቀደም ኮሚሽነር ባሎ ላይ ያለውን ክፍተት እንዴት መዝጋት እንችላለን በሚለው ሐሳብ ላይ አንዴ ብዙ ማልስማማም ምክንያቱም ባልተጨበጠ ነገር ላይ መባከን ስለሆነ ይልቅ ስለሌላ ጉዳዮች ላይ ማለት ስለ በጀት ስለሚገዙ እቃዎች ምንድነው ብንወያይ መልካም ይቅርታ ኮሚሽነር ያሱ ስለዚህ ወቅታዊ ጉዳይ መነጋገር ካልቻልን ሌላ ስለምን ልንነጋገር እንችላለን ስለ አዲሱ በጀት ስለ ተመራቂ ፖሊሶች እና አንዳንድ አጀንዳዎችን ኳስ ይዘን መነጋገር እንችላለን በዚህ ሰዓት ስለ በጀት ማን ኮማንደር ሲሳይ ብዙ መስመር ያለፍክ ነው የት ያለ ይመስላል የተነጋገርክ ያለው እኮ ከኮሚሽነሮች ጋር ነው እንከባበር ጥሩ ይመስለኛል በሌላ ነገር ሽብር እየነዛ ነው ምንም ሽብር አልነዛው ባለና በተጨበጠ መረጃ እንጂ ስራ የምሰራው ባልተጨበጠ መረጃ ስራ አይነልሰራ ይልቅ የኮሚሽነር ጀነራል ትዛዝም ብናቀብር ጥሩ ይመስለኛል አንንም የተጨበጠ መረጃ ሳትይዝ የተጨበጠ ትላል የተጨበጠ መረጃ ለግልህ የምትጠቀምበት ነው ቆይ ለምን መረጃውን አንሰማው አካይድ ኮሚሽነር ተስፋዬና ኮሚሽነር ኢያሱ የዳችሁበት ያላችሁበት አካሄድ ትክክል አይመስለኝም። የአመለካከት ችግር አይባችኋል። የኮማንደር ሲሳይን ሐሳብ እኔም እጋራዋለሁ። ባለበት ደረጃ ጉዳዩን ለመከታተል የሚያስችል አቅም ያለው አባላችን ነው።
ነውስ የናንተን ጉዳይ ካላቀነቀን አይሆን በቃ ዝበል ከዚህ በኋላ እንደም የማዛችሁን ትፈጽማላችሁ ከማል ቆይ ማን አንተ እሱ ተቆርቋሪ ያደረገ አሳያለ ኮሚሽነር ኢያሱ እንከባበር ያ የምትቆጣበትና እንደፈለክ ተዛዝ ብቻ የምትስተላልፍበትና የምትስፈራራበት ጊዜው አልፏል ዳሩ ምን አከራከረኝ ለቆሌ ሄዳን ዶር ነው ይቀር የኔ ደግ የኔ መልካም ሰው እንዶ አንተስ በሄድክበት ቦታ ሁሉ ይቀና ልጄ ተገላገልና ያላገሩ በዚህ ማረግ እዚህ መኖር ያለበት ይመስልሻል? ጅሌ ዳው አንዳንዴ ነገሩን ሳስበው ደስ አይለኝም። ተገላገልኩ በል ራስን ቻል። ለኔስ እሱ ይሻለኛል። ይሄ ሳጅን ተብየው ለሊቱ ሙሉ መብራቱን ከማቃጠል ውጭ ከጁ ጠብ የሚል ነገር የለ። ይህ ደረቅ ወይ አሰለፍ እንደው በማርያም ይጀሻለሁ ምን ነው ስለ መብራት እንዳናወራ ብዬሽ በቅርቡ ነው ከዩኒቨርሲቲ የሚመረቀው ብዬ ለምኜሽ ምን ነው አሰለፍ ምን ነው የገንዘብ ፍቅርሽ በሰ ምን አጣን ምን ጎደለብን በስማሙል ለምፍስ ቅዱስ አደው አምላክ አሜን ይሄ እንደው በሰው የጠላሁት ያከራይ ጭቅጭቅ እንደው አሰለፈ አደራሽ ነው እኛ ቤት እንዳይመጣ አደራሽን አሰለፈ ምንም ባላጣስ ስጦታ እኮ ደስ ይላል ስጦታ ነው ሙስና አይ Please, don't make me fall in love. Why are you scared if you fall in love with me? Because I fear it will disturb my work. You know, I'm being very careful. I know. By the way, I feel the same way about you. ዝርዝሩ ነው ለቤት ባወራ ይሻል? እንቺ ዳኒ ምን ሆነሃል? አዳዲስ ባህሪዎች ያያዩብህ ነው? ሌላ ጊዜ ነግራለሁ ስላልኩኝ ገና ምንም ሳይጨበጥ ወሬ ሆነል ብዬ እንጂ ብነግርህ ምንም ችግር አልነበረው። መጀመሪያ ጥናትና ምርምር እንደምሰራ አልነገርከኝ? ሲቀጥል ደግሞ ዋናው መስሪያ ቤት የሚያውቁ ጓደኞቼ እንዳዩ ባይነግሩኝ ሄደህ እንኳን እንደነበል ልትነግረኝ አልፈለክም። ግራ ገባኝ እኮ ዳኒ፣ በኔና ባንተ መካከል የተፈጠረ ችግር አለ እንዴ? አረ ምንም የተፈጠረ ችግር የለም ጆሲ። ከማሰልጠኛ ጀምሮ አልተለያየንም፣ ይሄን ያህል አመት አብረን ኖረናል። ከኔ ተደብቀ ምስጢር አለ? አታካብደው ጆሲ። ነው የምርመራ ሱሰን እኔ ላይ ልትወጣ ራስህ እንደወታደር አንዳንድ የግል ምስጢሮች ሊኖሩን ይገባል ትለኛለህ? ምን? አዎ ልክ ነው፣ ሊኖሩን ይገባል። ግን ይሄ የሁለታችንም የመስሪያ ቤት ጉዳይ ስለሆነ ነው እንጂ። አንተ ነገር ጠይቀኝ ጠይቀኝ ደግሞ ለጥያቄ። ከማሰልጠኛ ተመርቀን አንድ ቀጠና ላይ ተመድበን ረጅም ጊዜ ስንሰራ ከኔ የተሻለ የስራ አፈጻጸም ሳይኖር ድንገት ብድግ ብለህ የዋና ኢንስፔክተር ማዕረግ ስታገኝ እንዴት ሊሆን ቻለ ስልህ በሚስጥር የሰራው ጀብዱ ስላለ ነው። እንዳልነግርህ ወታደራዊ ምስጢር ሆኖብኝ ነው ያልከኝ ትዝ ይልሃል? በቃ ጆሲ፣ ይሄ ደግሞ የኔ የግል ወታደራዊ ምስጢር ነው። ባታስጨንቀኝ ደስ ይለኛል። ወዴት ነው? How many months of meeting schedule?
From 6 months up to 1 year. Are you sure? There is no missing information from our embassy. I know. Thank you. What about the radio communication equipment? It's in my car. I hope to see you another place next time. Do you start working with Red? Tinish. There's more below. ችግር የለውም ቀላል ነው ነግሬ ለሰው ሻንጣዬን ሲዝብኝ አሉት ነው በተቀየረ አዲሱ ስም መታወቂያ ተዘጋጅቶላል ለምን በራሴ ስም መስራት ለምን አልተፈለገም ያንተስ በሚቂያስ አይደል እንዴ ያለው አልተፈለገማ ለምሳሌ እኔ በኃይሌ ያለው አንተስ ብቶ የሚሽን ስም አይደል ተው እንጂ ጌቱ ተመልሶላል ለማንኛውም አዲሱ ልበለው የድሮ ስም ጌቱ ተብሏል ባስቸኳይ አጋር ጓዶናቹ ወደ አዲስ አበባ እንድትገቡ ተብሏል እሺ ግን እኛ ብቻ ነን ወይስ ሌሎች ተጨማሪ ጓዶች አሉ ለቀጣይ ተልኳችን ብዙ ያሎች ያስፈልጉናል ለዚህም የሆኑ ከዘጠኙ ማቅጣጫ የተመረጡ አጋርጋዶች አመራር ለመቀበል ወደ አዲስ አበባ እየተጓዙ ይመስለኛል የትምርታችን ነገርስ ከአንድ አመት በኋላ ተመራቂ መሆናችንን እርሰው የኛ ትምርት ከቆምንለት አላማ በታች ነው እውነት ነው ታማኝ በመሆናችን አይደል የተመረጥነው የሬዲዮ መገናኛዎቹ እጃችን ገብተዋል የተላከው በጀት ወዳጃችን ኤምባሲ በኩል ደርሶናል እንቅስቃሴያችን ታይቶ በጀቱ በየሲዝኑ የሚቀጥል ይሆናል ሶሻል ሚዲያንና ስናይፐር ለመምድን የሚመረው ጓዳማረም ስልጣና መስጠቱን ጀምሯል የዳሴው ተልኮ በተቀናጀ መልክ ተጀምሯል ትግስት ይኖር ለሁሉም ጊዜ አለው መጥራት ያለባቸው ነገሮች እስከሚጠሩ ድረስ መታገስ አለብን እስከ መቼ ኮማንደር ዲ መቼ ነው ይሄ ነገር የሚጠራው ጊዜውን አላውቅም ወንበራቸውን ያጡት እስከሚጠሩ ድረስ ነው ብዬ ግን አምናለሁ እስከዚያው በግሌ የምትሰራው ጥረት እንዳይቋረጥ ተቀብያለሁ ኮማንደር ከፊት ለፊቴ ብሩህ ተስፋ ይታየኛል መቼም ቢሆን አላቋርጠው መልካም ቀን
የተደረገባቸው አባባዎች ውስጥ ወደ ጎን የሚደረጉት ሰዎች ስም ዝርዝር አይደላችሁ? አራሻቸውና ፎታቸው በቀደም ተከተል ወደ ዳር የሚደረጉት ይገለጽ ጥሩ ነው። ስህተት እንዳይፈጸም ብቻ ሳይሆን ለፍጥነት የሚረዳናል። ፍላሹ ላይ መስላቸውም ሆነ እያንዳንዱ አራሻቸው አይደላችሁ። በተጨማሪ መንቀሳቀሻ በጀት እንዲሆናችሁ ዛሬውኑ በአካውንታችሁ ይገባላችሁ። ወደ ዳር የማድረግ ስራው በስማቸው ቀደም ተከተል ነው ወይስ ለፍጥነት እንደተመቸን? May I enter? This is not the right time. I will be back soon. I thought we were bored. Please, don't say like that. Did you change your mind to stay? This is serious, come quickly. የገንዘቡ መጠን 1.7 ቢሊዮን ብር የተቀመጠው ለቀድሞ ጓዶቻችን በኩምሽም መልክ ሊከፈል የተዘጋጀ በሚል የተቀመጠ ነው። አካይዳችን ምን ይመስላል ገብሬ? ኪዳኔ የፋይናንስ ባለሙያውን ያጓባው ነው። የፋይናንስ ባለሙያው ደግሞ የኢትዮጵያ ንግድ ባንክ ባለሙያዎችን ያዘጋጃል። ካሎንም እኛ የነሱ ማዘጋጀት እንችላለን። ለጥንቃቄ ክፍያው የሚወጣው በሲፒኦ ቼክ ቢሆን በቀድሚያ 600 ሚሊዮን የሚጠጋ ገንዘብ ቢዘጋጅ በቀጣይ ደግሞ ቀሪውን ገንዘብ ማስወጣት አይከብድም። የሲፒኦ ቼኩ ጥርጣሬ እንዳስነሳ የኛ ጓድ በሆነችው ሜሮን ሲፈን ገለታ በሚል መታወቂያ ተዘጋጅቶላት በሷ ስም ሲፒኦ ቼኩ ይዘጋጃል። በርጋታና በጥንቃቄ መሰራት ያለበት ስራ ነው። እስከዛ ግን ሜሮን ላይ ከተተሉ ጠንከር ይበል። የፋይናንስ ባለሙያን ካግባባው በኋላ ያው በእኛ ለእምነት እንዲኖረውና ስራውንም እንዲያቀላጥፎ ለስራ ማስቀያጃ ለምንቀሳቀሻ ብለ በበጀት አነካከ። ቀጣይ ቅዳችን ሁለቱ የባንክና የፋይናንስ ባለሙያዎች በቀጣይ ስራቸውን እንደጨረሱ ሁለቱንም ወደ ዳር ልናደርጋቸው አቀደናል። ሌላው የህዳሴው ግድብ ላይ አደጋ ለማድረስ የተዘጋጀው ኃይል ከሌሎች አጋሮቻችን ጋር በመቀናጀት እንዴት ተደርጎ የጸጥታ ኃይሉን ሰብሮ መግባት እንደሚቻል እየተጠና ነው። ጊዜው 1934 ዓመተ ምህረት ነው። በሀገራችን ኢትዮጵያ የፖሊስ ተቋም በዘመነ አደረጃጀት ተመሰረተ። በየዘመኑና በየስርዓቱ ዘርፈ ብዙ መሰናክሎችን እያለፈ ጸጥታውን እያስከበረ በቅብብሎሽ እየተጓዘ እነሆ ባለንበት ዘመን በእውቀት የበለጸጉ ከፍተኛ ልምድ ያካበቱ ዘመናዊ አሰራርን የተከተሉና ኢትዮጵያዊነትን የሚያቀነቅኑ በሳል አመራሮች ተረክበውታል። የኢትዮጵያ ፌደራል ፖሊስ
ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢትዮጵያ ፌደራል ፖሊስ ኮሚሽን ወብረት ሰላም ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተከበራችሁ ምክትል ኮሚሽነር ጀነራሎች በቅድሚያ እንኳን ደህና ወደ ተቋማችን መጣችሁ። ከዚህ በመቀጠል የተቋሙን ስትራክቸር እንዳስተዋወቅ ክብርነቶ እንዲፈቅዱ ጠይቃለሁ። እንሰግናለን። ተፈቅዶ የልዩና ምስጢራዊ አደረጃጀት ከጸጥታና ደህንነት የጋራ ግብረ ኃይል ማለትም ከብሔራዊ መረጃና ደህንነት ከፌደራል ፖሊስ እንዲሁም ከሀገር መከላከያ ጋር የሚሰራ ሲሆን ለዚህም ተጨማሪ አባላትን በዋናነት ከኛ ጋር ተጣምረው እንዲሰሩ ተመድበዋል። ምክትል ኮሚሽነር ጀነራል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ከፍተኛ ፍጥነት የሚያስፈልጋቸው ቀንና ማታ የሚሰሩ የክትትል ስራዎች ከፊታችን ይጠብቁናል። ምክትል ኮሚሽነር ጀነራል ዘላለም ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ከዚህ ቀደም ባልተለመደ መልኩ ጅግ በተደራጀ ከፍተኛ ቅንጅት ያለው ሽብር ኃይል አዲስ አበባ ውስጥ እንቅስቃሴ ያደረገ መሆኑን ይህንን ያመራርና አባላት በመናደራጅበት ወቅት መረጃዎችን አጠናክረናል። ምክትል ኮሚሽነር ጀነራል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። በጥርጣሬ አይን ውስጥ ከገቡት ሰዎች መሃል በየመኖሪያ ቤታቸው ከተለመደው ውጪ በቤታቸው ስብሰባ የሚያከናውኑ ከሆነ መከታተል። ስምረት ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ከተለመደው የጸሎት ሰዓት ውጪ በየቤተ ክርስቲያኑ በየመስጊዶቹ እንዲሁም በየእምነት ተቋማት የሚደረጉ ማንኛውም ስብሰባ የሚመስሉ ሁኔታዎችን መከታተል። ኮሚሽነር ጀነራል እንዳሉት ሆኖ በአዲሱ አመራር እጅ ያሉትን ጥብቅ መረጃዎችን ከቀድሞው ጋር በማመሳከርና በማጣመር የምንጓዝ ቢሆን። ምትኩ ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። በአዲስ አበባ ያሉ የስብሰባ አዳራሽ ያላቸው ሆቴሎች በሙሉ ላለፉት አንድ ዓመት በሆቴላቸው ስብሰባ ያደረጉ ደንበኞች ስም ዝርዝርና አድራሻ ማግኘት ይቻላል። ኮሚሽነር ከማል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ያሸባሪው ተልኮና የሽብር አቅጣጫ ፍንጭ ከተገኘ ስለቀጣይ ስራዎቻችን መነጋገር የምንችል ይመስለኛል። አመሰግናለሁ ክቡር ኮሚሽነር ጀነራል። የክትትል አቅጣጫዎች ቢቀመጡና ለኦፕሬሽን ብንዘጋጅ። ልክ ነው። ምኑ? ራሳቸው ናቸው። ባለፈው ፖሊስ መክነው እኮ ገባ አይበቃ? ሻዝሮኒ
አንዴ ይጎደላል ውስጥ የሚያስጠይቀኛል አንዴ ለሴኩሪቲ ሲባል መገናኘት የለብንም ይያለቀውይቱ ዛሬ ጧት ባይደንን ወስዷል ንግስቲቷን ደሞ ነገ ወስዳታለሁ ብሏል ሻንጋይ ሳልተሰበሰበም ብዙ አይደለም ይጣራቀም ብዬ ነው ከስር ከስር ይሸኝ ሄንሪ ግን ባንቺ መጨከኑ ገርሞኛል ባንቺ ጨከነ ስትል ከረማችሁኩ ለዓላማሽ መሳካት ያደረግሽ ነው ብዬ ተቀብያለሁ ወደ ስራችን የመጀመሪያው የዲፕሎማቶች ስብሰባ የሚያሳየኝ የሚቀጥለው ሳምንት መሆኑ ነው ትክክል ኳሳይ መጡ አሳ ማጥመድ ልምድ ያላቸው አጋር ጓዶች ረዘም ላለ ጊዜ አማረ ስልጣና ሰጥቷቸው ለማጥመድ ዝግጁ ናቸው ይሄ ተሳካ ማለት ማንኛውንም አይነት ስብሰባ አይሞክሯት አንድም ዲፕሎማት ወደ አዲስ አበባ ግሩና ያነሳ እኔ የምልህ እንዳቺ ነገር ይዋ ነበረችኝ ባይደን ማለት ሆኖ የማን ነው ባይደን አንይ ነገር ይዋልኩ እኮ እቺ ዶላር በእኛ ሲመነዘር ስንት ነው ስንት ይዟል አይ ነገር አስቀላልች 1000 ይዣለሁ 1000 አው አባ 1000 ቀል አደረጉት እንዴ በለዚህ ጥንቃቄ ያስፈልጋል ወደሱ ገብተን ነው ወደ ይሄው ሲጋፍ ለተነቱ እንዴ ነው ለምን አንተ ለማንዛ አራው እሺ ጋሺ ደሙ ተመልከት ታይዞ ገቡ እዛው እጅ ከፍንጅ ምን ይዛይሻሉ ባንዲ ዛቸውስ በንከታተላቸው የት ይሄዳል አመንጡ ነው እቺ ሴት ትናንትና እዚህ ቦታ ነበርች አስተዋስከት ግራ ታጋባለች ደግሞ በጆ ምንም አልያዘች ይልቀኔ ዛኛው መኪና ውስጥ ያሉ ልጆች የሆነ ሰው የሚፈልጉ ይመስላል አያያቸው አያቸው ተናንቀውልሃል ሲመነዝር ቀንሰውበት ይሆናል ሰርቀውትም ሊሆን ይችላል ምናው ደሞ ይሄን ፈትላ አነሳሽው መቼም ጋቢው አይታይ የምትለብሰው ምን ሆነና ይልቅ እነዚህ ፖሊሶች የጠፉ ኢንስፔክተሩ እኮ እንደው ጭራሽ መጣው አቀም እውነትሽን እኮ ነው ከዛሬ ነገ ሄደ ለቀቀስንል በቅ ጥልቅ ሲል ይሄው ረጅም ጊዜ ሆነው አሁን እንኳን እየተሳደዱ ይመስለኛል የሆነ ነገርማ አለ። ማን ነው ተሳዳጁ? ማን ነው አሳዳጁ? አሳዳጁማ ከመለኞቹ አንዱ ነው። ተሳዳጁ ደግሞ ግድ የለም። ለሁሉም እኮ ጊዜ ትከፍለዋለች። አይ ከዚህ በኋላ አንቺ ቡናና ስኳርማ ከተመላት ጥንቅር ብሎ ይቀር። እኔ አሰለፍነኝ እንዴ በሱ ቡናና ስኳር የምኖረው እንዴው ለጨዋታው ለወጓልኩ እንጂ ስማ እድሜ ለማርድ ወርቁ አንቀባረሃ ኑረኛል ደግሞ ማንቀባረታ ኑረኛል ቲ ምን ነው አሰለፍ እንዴት ባክ ማናልከይ ስምን እኔ ነው አያለው ዶላር በህገ ወጥ መንገድ መዘርዘር ትልቅ ወንጀል እንደሆነ ታውቃለህ ዘመኑ ኮልኒ ጌታ እዚህ ደሞ ምንዛሪ ከፍላል ሲሉ ግዜ እንዲያች ምንዛሪዋ ለቤቴ ቀዳዳ ተሸፍንኛለሽ በየነ ጌታ ይባክ ስንት አመት እንደማያሳስተር ታውቃለ? በልበል ምንዛሪ አስመንዛሪ ወለ ካቶል በገብ እንደው በገብ የልጣባት ነኝ ጌታ በሚካኤል በገብ ነው በማለት ለዚሁ ነው አረ እባካችሁ ቅርታ አርጉልኝ እንደው ፈልጋችሁ ማጉነ ክሶይኩና እቁሳለሁኝ እባካችሁ በልበልሽ ሁለተኛ ላይ ደግሞ ከዚህ በኋላ ዚያካብ እንዳለውት እሺ ዳይወርብ እሺ እሺ አግማቹ እንዳሰሩ ይዛለሁ ሁለተኛ እሺ ይሄ ነገር እንዳለ እሺ ጽፋ ደግሞ ያፈጣል እንዴ
سببني أساسروين نبى. متى؟ የሆነ የተወሳሰበ ነገርም አለ የፖሊሶችን ሪፖርት አድርግና ለቀጣይ ክትትል ተጨማሪ ኃይል ማዘጋጀት ይሻላል ተጨማሪ ለምን እሱንም ተከታታዮችንም በቁጥጥር ስር አውለን ምርመራ ማድረጉ መልካም ይመስለኛል ኢንስፔክተር ሲፕሌ ላቤት እንዳለው ታውቅ ነበር በፍጹም አላውቅም ይገርምሻል ከተወሰነ ጊዜ በኋላ ግን እሴት ጓደኛዬ ጋር ነው ማድረው ያለ ብዙ ጊዜ ቤት ያለው ፍቅረኛውን አስተውቃታለሁ አስተውቀዋል እንደማገባ ሶስን አስተውቃለሁ ብሎኛል እኔም ብዙ መገፋፋት አልፈልኩም ለምን ያው ባንድ ሴት እንደማይረጋ ስለማቅ ሁነቱን ሲወስን ቢያስተዋውቀኝ ይሻላል ብዬ ነው ወነገራችን ላይ መግቢያውን ትንሽ አልፈነዋል ትንሽ ወደ ኋላ ተመለሽልኝ ረዳት ኢንስፔክተር ኢንስፔክተር ግርማ በተለያየ አድራሻ ካሽ ሬጅስተር በመውጣት ከግማሽ ቢሊየን ብር በላይ መንግስት ሊያገኝ የሚገባውን ጥቅም የመዘበሩት ተጠርጣሪዎች ክስ ምን ላይ ደረሰ? የተለያየ ሐሰተኛ ስሞችን በመጠቀም ከተለያየ ወረዳዎች መታወቂያዎችን በማውጣት የንግድ ቤቶችን በሰነዶች ማረጋገጫ የታገዘ ሰነድ በመከራየት ብሎም የንግድ ፈቃዶችን በማውጣት ደረሰኝ እንደሚቻበቸው በተጨባጭ እየተደረሰባቸው እጅ ከፍንጅ የሚያዙበት አሰራር ይዘጋጅ ተቀብያለሁ በጥርጣሬ ጥቆማ የደረሱን ከፍተኛ መጋዘኖች አስቸኳይ የፍርድ ቤት ትዕዛዝ በመውጣት በቪዲዮ ካሜራ የታገዘ ብርበራ በማድረግ ዘይት፣ ስኳር፣ ሌሎች ሸቀጣ ሸቀጦች የተገኘባቸው መጋዘኖች በማሸግ ሪፖርት እንድታረጉ ተቀብያለሁ ኢንስፔክተር ፋልታ ይሰማል? ይሰማል ቀጥል ከፍተኛ ጥንቃቄ ለሚያስፈልጋቸው አስቸኳይ ኦፕሬሽኖች የኮማንዶ ክፍላችን በመወከል መላክ ይታወቃል ከሞያሌ የተነሱ ሁለት ጎጥ የጦር መሳሪያ የጫኑ አይሱዙ ተሽከርካሪዎች ወደ አዲስ አበባ በመገስገስ ላይ ናቸው። ከሲቪል ክትትል ከሚያደርጉ አባሎቻችን መረጃ በመቀበል አዲስ አበባ ከመግባታቸው በፊት በቁጥጥር ስር ይዋሉ። ተቀብያለሁ። የያዙትን ንብረት ተቀበሉና በቁጥጥር ስር አውሏቸው። የገሳውስ በቃ ባንድ ሚሊዮነር ልትሆን አታፍር ዮሰኮን ዶላር አስቀምጥሽ ነብር 9 ነብር 9 ቪትስ መኪናው መንገር ዝጉባ አስቀም እሺ እሺ ደፋ አለ አሁን ያጥም ኮይ ብቻ እሺ አስቀም እሺ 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 በቁጥጥር ስር ውላችኋል መሳሪያ መሬ ላይ አስቀም አለበዛ እርምጃ ይወሰድበት ተናስከምጥ ተኩሳለው ብትል ይሄን ደፈዋል መሳሪያ አስክ ማለት ወይም ፖሊስ ያዘ ማለት ወንጀለኛ ነህ ማለት አይደል ተረጋጋ ምን ነው መረጋጋው መተባብሮን ይድና ባብ በስልክ ማውራት ስላልፈልኩ ሲፒኦ ቼኩ ለምን ተመላሽ ሆነ ይሄን ያህል ጊዜ በጥንቃቄ ተጉዘን ስተት የሚባል ነገር መስማት አልፈልግም ይያልኩ ምናውራው እኮ ስለ 1.7 ቢሊዮን ብር ነው ተናገሪ ሳብ ሰራተኛው የፊደል ግድፈት ያጋጥማል እኮ ደሞ መስተካከል ይቻላል ምንም ችግር የለውም ይናል ማካበድ አያስፈልግም ቀላል ነው መስተካከል ይችላል ከግዲ ምንም አይነት ስተት መታገስ አልፈልግም አስፈላጊው በጀት ይውጣና ተፈጻሚው ከገንዘቡ በላይ ትልቅ ተልእኮ
ترجمي على سرانا وسرت. كوميشنر كمال يالكون نتبع نملس بثالن لما جمعري ريبورتون ناتكار مكتل كوميشنر جنرال زلالم كتل مساقنا لو كور كوميشنر جنرال لهجوت منجد كاش ريجستر بموتات درسين بمشابشب منجست كماش بيلين بربلاي لياغني ميجا بونتكم ياساتو ولتا ترتاريو تشيكافين تايزوال مرمرهم كتلوان لأن نتو سبات بيلين بر بتقناجة ماش بربر لموتات يتنك ساقسو يالو تترتاريو أبالات دوكاشون بكفيل درسو بتال ينم كتتل انتليجنس يمي مرهو كفيل بتأمرت بمسرات لي يكينيالو أمسكنالو كتل كومشنر جنرال ملاكو كتل أمسكنالو كبر كومشنر جنرال من نيوم علمات كفسب سواج ديبلوماتو نيوم يوش أغر زيقوش لي አደጋዎችን በመጣል የሀገራችንን ገጽታ ባለማቀፍ ህብረተሰብ ዘንድ ለማጥልሸት የተደራጁ ኃይሎችን ስልታዊ ክትትል በማድረግ ላይ እንገኛለን። አመሰግናለሁ። ኮሚሽነር ከማል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። በኮንትሮባር ከመያሌ ሁለት የአይሲዙ የጭነት ተሽከርካሪዎች ሙሉ የጦር መሳሪያ ጭነው ወደ አዲስ አበባ ሲገሰግሱ በቁጥጥር ስር ውለዋል። ለሽብር ተግባር ዝግጅት የሚንቀሳቀስ ቡድን የሚሰባሰብበት ዋና መኖሪያ ቤት ተደርሶበታል። ለዚህም ስምረትና ዋና ሳጅን ዳንኤል በቅንጅት እየሰሩ ይገኛሉ። ኮሚሽነር ፍቅሩ ቀጥል። አመሰግናለሁ ኩር ኮሚሽነር ጀነራል። በእኛም በኩል ከሁሉም አመራርና አባላት ለጽፈት ቤታችን የሚደርሱ ማንኛውንም መረጃዎች ክፍላችን ፈጣምላሽ በመስጠትና በመቀበል ተገቢውን ስራ ማከናወን ላይ እንገኛለን። ስምረት ቀጥይ። አመሰግናለሁ ኩር ኮሚሽነር ጀነራል። ጥቁር ገበያ ለመገበያየት የመጣ አያሌ ተባለ ግለሰብ ላይ በተደረገው ክትትል ላይ የተፈጠረውን አጋጣሚ በመጠቀም ተጠርጣሪዎቻችን በቁጥጥር ስር አውለናል። ከነሱም በተገኘው መረጃ ተነስተን ወደ ዋና አሸባሪዎች በመቅረብ ላይ እንገኛለን። ለዩ ምርመራዎችን ተጨማሪ መረጃዎችን ለማግኘት በመናደርገው ጥረት ውስጥ ተቃውሞቻችን የሳናኒስ በኩል በተደረገልን ትብብር ውጤታማ ስራ እንድንሰራ አስችሎናል። ምትኩ ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ዋና አሸባሪ ቡድን በኤንጂኦ ማለትም ባለማቀፍ የበጓራጉ ስም እንደሚንቀሳቀስና ከሚንቀሳቀስባቸው ስሞች አንዱ ክሊን ዋተር በሚል ስያሜ እንደሆነ ደርሰንበታል። ሌሎች ሲያሚዎች ሊኖሩ እንደሚችል በመጠርጠርም ክትትል ያደረግን። እኔ ነገሩ አላማረኝም ተስፋዬ። ምንም ባመጡም ባክ ያለኝ ይሁንላችሁ። ተው እንደሱ አትበል። የማይሆንላችሁ ቢሆንማ አዲስ አመራር ውስጥ እኮ ያካትቶ ነበር። ምን አለ በለኝ ይለምኑናል። አይመስለኝም አይመስለኝም። ጭራሽ የት እንደሚሰበሰቡ እንኳን ያላወቅን ሰዎች ጭራሽ ለምኑናል አላልክ? ካሉንማ ልክ እናገባችኋለን። አዎ የሁሉም ነገር መፍጠን ነው ቢፈጀን። እዛ ከፍታ ላይ ስንደርስ የምትጠቀሙባቸውን ህንጻዎች አሳያችኋለሁ። መሳሪያዎቹ ዝግጁ ናቸው አስቱ? ስናይፐሮቹ ተዘጋጅተዋል። ተመለሰን? ጌቱ ኃይሌ ጥያቄ አላችሁ? አንዳንድ ማለቴ ገብቶኛል። ተጨማሪ ስልጣን ይሰጣችኋል። ቀንና ሰዓቱ በትክክል ይታወቃል?
يتوقف عندك أن قدم تبلوين نجارات وال ليلى صوص تاچون تنت أطلعتشو يتلي أيه هوتيل نمترفت سلت أنا تشون دجاجة ساتشو ليلى ما تشون تتك أم باتشون إنزاوش بابو تاتجين تاچو تعلتشو إندات تزنق تزاس كتلا لفوالا ما ننم متبقى أسفلك لببل تلقو نواني أو تلقو إنن تام إثيوبيا كيتين يوم ما لما كف سبسبة أقل لنات مالت بس أتتاقو ده أمني تاتاتالش سكتل دبلوماسية ويجنينا تويت أداك مي مدل يعني يعني أكنت يثرت أمي مدل أزي سفر ناتشو؟ أيده لنا. بيل تيك أتشو نعم. كلينوتر مالتي يتحشر من سبوها يتحجم. كلينوتر؟ إنسبكتور يصير؟ نعم. جيبيو في اللفتي اللون. سكاوندر سال جاب. كل فيها ولا تشو. بيتو من دميسل بواتساب درسوا تشو على در؟ درسونا. تلو كاتشو ندفت سبا تشو مالتي وديدار ندار رجع تشو. كل تاتشو بثلا جال تاتشا. ቀጣይ የምንሰራቸው አስቸኳይ ፕሮሽኖች አሉ። አንደኛ የሸባሪ ቡድን ዱካ ጃችን ላይ የገባ ነው። የፍንጮቻችንን ዱካ ሳለቅ ሙሉ በሙሉ ጃችን ውስጥ ማስገባት። ሁለተኛ ከቀጣዩ ቀናት በአንዱ በመስቀል አደባባይ ሰላማዊ ሰልፍ ይደረጋል። ምንም አይነት ችግር እንዳጋጥም በቀረበው እቅድ መሰረት በከፍተኛ ጥበቃ እንዲከናወን እንዲሁም በፍተሻው ተባሎቻችን በፍጹም ዲሲፕሊን ህብረተሰቡን እንዲያስተናግዱ ሶስተኛ ቀደም ብሎ በተጠቀሱት ቀናቶች ዲፕሎማቶች ለሶስት ቀናት ስብሰባ ለማድረግ አዲስ አበባ ይገባሉ። ይህም ከቀረበው የጥንቃቄ ኦፕሬሽን እቅድ በተጨማሪ ከ12 ሰዓታት በፊት ጀምሮ በየአቅጣጫው በተከልነው ዘመናዊ ካሜራና በድሮን በሚበሩባቸው አካባቢዎች ሁሉ የህንጻዎችን አናትና ሙሉ ገጽታዎች ጭምር በሙሉ ክትትል ይደረግባቸው በመጨረሻም አያሌው የተባለውና የተያዙ ተጠርጣሪዎች ላይ ጥልቅና በሳል ምርመራ እንዲካሄድባቸው አዘናል። አሁን የደረሰኝ መረጃ አለ። በጣም አስደሳች ነው። በዳሲው ግድብ ላይ አደጋ ለማድረስ ሲንቀሳቀሱ የነበሩ ሽብር ቡድኖች በጅግና የመከላከያ ሰራዊትና በፌደራል ፖሊስ እንዲሁም በአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት ሙሉ ለሙሉ ተደምሰዋል። ይሄ ለሀገራችን ትልቅ ድል ነው። በተለይ ደግሞ በቀጣይ ለምንሰራቸው ኦፕሬሽኖች ከፍተኛ መነሳሳት ስለይፈጠር ሁላችሁም እንኳን ደስ ያላችሁ እንኳን ደስ ያለን። ያነሳሳኝ ሌላ ምንም ነገር ኖሮ ይሳይሁን በእኔ ምክንያት የሀገሪን ውድቀት ማየት አልፈልግም ብዬ ነው። እዚህ ቡድን ውስጥ ላሉ ሰዎች ምን አልታውቃለሁ። በጥቂቱም ቢሆን የማውቀው አካውንታንቱን ነው። ከሌሎቹ ጋርም ቢሆን ተግባብቻለሁ። ለማስተዋወሰው አንደኛው ቤት በቅርቡ ወራት ተገባብዘን አብረን እንዳመሸን አስተዋውሳለሁ። ከዚህ ቀደም ከነሰዎች ጋር በአንድም ይሁን በሌላ ምክንያት ጥቅምን መሰረት ያደረገ ስራ ሰርታችሁ ታውቃላችሁ? በፍጹም ከነኚህ ሰዎች ጋር ተገናኝቼ አላከመርኩሽ እኮ። እንደዚህ አይነት ስራ ሰርተህ ማታከውነ እንዴት አንተ ለዚህ ስራ ለመጥቀቻለሁ? አካውንታንቱ ያልኩሽ ደረጀ ነው። ደረጀ ማለት ደግሞ ዩኒቨርሲቲ አንደባች ነበር። አብረን ነው ግራጁዌት ያደረግነው። እና ደግሞ ሙሉ ትብብር ምታረግልን ከሆነ በታማኝነት ለኛ ስራ ተጣጫለ። ያኛው ቤት ነው ቤቱ? ያኛው ፍለፊት ያለው አረካችን ታስጨርሱኛላችሁ። መቼም ይሄን ሁሉ ጊዜ እንደማታባክንብን እርግጠኛ ነኝ። አዎ ራሱ ነው እርግጠኛ ነኝ። እርግጠኛ ራሱ ነው።
ያላቸው ሬዲዮ በቁጥጥር ስር ውለዋል። ሁለቱ ያመለጡት ጓዶቻችን የት እንዳሉ ታውቃለህ? አንዱን አግኝቼዋለሁ፣ አንዱ ስልኩን አጥፍቶታል። እንዴት ይሄ እንደተፈጠረ ጠየቅኩ። ማታ በጣም ሰክሮ ከመንገድ ላይ ሴት ይዞ ወደ ቤት ገባ። በዛ ላይ በጣም ይቀበጣጥር ነበር አሉ። አብራው ላለችው ሴት ምናልባትም ተልቆን ሳይነግራት አልቀረ። አብራው ማታ የነበረችው ሴት እስከ መስቀል አደባባይ ድረስ ሸኝታው አብረን ያለነውን ሁሉ በህዝብ ጩኸት ለማስያዝ የራሷን ጥረት አድርጋለች። በዚህ መሀል ነው የሚጠፋሁት። ዓላማ የሌለው ዝርክርክ። የምንታገልለትን ዓላማ በአንዲት ሴት ከሸጠ ይሄ የኛ ወገን አይደለም አልነበረምም። ይበቃል። ሁላችሁም ለነገ ኦፕሬሽን ዝግጁ ሁኑ። በዛሬው ዕለት መንግስትን ለመደገፍ የአዲስ አበባ ህዝብ በስድስቱም አቅጣጫ ወደ መስቀል አደባባይ ከዚህ ቀደም ታይቶ በማይታወቅ መልኩ በነቂስ ወጥቶ የለውጡ መንግስት እያደረገ ያለውን እንቅስቃሴ እንደሚደግፍና እንዲሁም በቀጣይ መንግስት ለሚተገብራቸው ስራዎች ከጎኑ እንደሚቆም ድጋፉን ገልጿል። ይህንን ሰላማዊ ሰልፍ ለማደናቀፍና አቅጣጫ ለማስቀየር የሞከሩና ከህዝብ ጋር ተመሳስለው ወደ መስቀል አደባባይ የገቡትን አሸባሪዎች አንዲት ሀገር ወዳድ ወጣት በሰጠችው ጥቆማ ሁለት ተጠርጣሪዎች ብቻ ሲያመልጡ ሌሎች 9 አሸባሪ አባላት እንዲሁም ለሽብር ከያዟቸው የጦር መሳሪያዎች ጋር በቁጥጥር ስር ውለዋል። በሚቀጥለው ሳምንት ልጆችና የልጅ ልጆች የሚሰበሰቡበት ቀን ነው። አውቀዋል? አውቃለሁ። እንዘጋጃለና ታዲያ። ምኑን ነው የምትዘጋጀው? ሁሉ ጊዜ የምታነባው ጋዜጣ ከተማ ውስጥ ምንም ሸቀጥ እንደሌለ አይነግርህም እንዴ? ይሄን ያህል? አይ አንቺ ደግሞ እንደው ማጋነን ልማድሽ ነው እንደው። አይ ኧረ ልሙትልህ መረድዬ፣ ምንም ግነት የለም። ከፈለግ ውጣና ገበያው ነው። ምን ይሻላቸዋል? ሁሉንም እኛ ካልያዝ ነው ህዝቡንም ካልተጫወትንበት አሉኩ። እነማን ናቸው? አይ አንቺ ደግሞ እያወቅሽ ምን ትጠይቅኛለሽ? አንተ ደግሞ እንደ ሁሉን ነገር ከነሱ ላይ ጣትህን መቀሰር ትወዳለህ። ከዚህ ስንት ወዳም ነጋዴ የለም እንዴ? አይ አሰለም፣ እነሱንስ ማን አደለባቸው? ማን ሆዳም አደረጋቸው ብለሽ ነው? አይ ቀሳቀሳለሁ ብትይ ጨርስሻለሁ። ሃኒ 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 what's going on here? Hi Mr. Henry. You are under arrest. Is there anything wrong? Haven't I seen you somewhere before? Maybe. Before you arrest me, you should know that I'm a diplomat. We know it very well. የምታረጉት ብርበራ በሙሉ ከካሜራ ባለሙያ ጋር ይከናወን። ጨርሻለሁ። ኮሚሽነር ያሱና ኮሚሽነር ተስፋዬ ምንም አይነት መረጃ እንዳገኙ ይደረግ። ጨርሻለሁ።
የአስቴር ስልክ ከጧት ጀምሮ አይሰራም። ሄነሪ ነው ወደደችው መሰለኝ። ምን መሰለኛል? በፍቅሩ አጥዟታል እንጂ ትላንትና ማታም እሷ ጋር በጣም ማምሸቱን አውቃለሁ። ናልባትም አድሯል። ጥበቃው ጋር ደወልክለት? ጥበቃው ለሊስት ይጠብቅ ስለሚያድር ጧት ይተኛል። ስልኩንም ያጠፋው ለዛ መሰለኝ። ረፈድፈድ አድርጌ ደውልለታለሁ። እንደዚህ በፍቅር ተዝረክርካ ይሄን ትልቅ ኦፕሬሽን ትዘነጋለች ብዬ በፍጹም አላስብም። ለምን እንዳንተ ነበር ማስበው? ደጋግሜም ማስጠንቀቂያታለሁ። ሰውየው እኛ ከሱ መረጃ እንደምንፈልገው ሁሉ እሱ ከኛ የማይፈልግበት ምንም ምክንያት የለም። ነጮቹ ሆዳቸውን አጣቀው ሁሌም ካሸናፊ ጎን ነው የሚሆኑት። በዛ ላይ ደግሞ አስቴርን በፍቅር መጣል ለሱ አሪፍ አማራጭ መሆኑን አጽንቀው። እውነት ነው። የውስጧን ጥንካሬ ስለማውቀው እንጂ አይሆንም ብያላስም። ለማንኛውም ስልኳ ተከፈተም አልተከፈተም ኦፕሬሽኑን ብቻ አንመረው። እሷ ከመጣች ወደ እኔ ላካት። ተቀብያለሁ። ይህ ወሳኝ ኦፕሬሽን ለእኛ ሰዎች ሽፋን ሰጫዋች። እሺ፣ በከፍተኛ ጥንቃቄ ከነው እንዳስፈላጊነቱ እርምጃ ተወስጃለሁ። እሺ። ለወንጀል መከላከል ጠቅላይ መምሪያችን የተሰጠውን ግዳጅ ስንወያይበት ስለቆየ ከዚህ ሰዓት ጀምሮ በተቀመጠው አቅጣጫ መሰረት ይፈጸም። ለስራ ዝግጁ ነው። ይባካችሁ ያንን ጻቅርቡልኝ። ኢንስፔክተር፣ የቀደመውን ህንጻ ደግማ ሳይይ ጀነራል ስናይፐር እንግዶቹን ይዘን ለመውጣት ዝግጁ ነን። ኮሚሽነር ከማል፣ እንግዶቹን ለተጨማሪ ጥቂት ደቂቃ አቆያችሁ። ተቀብያለሁ። ባሮታ ያ ይሰማል? ቀጥል። ይሰማል። በአንተ ክልል ቴራስ ላይ አንድ የጥራት ስናይፐር ይታየኛል። በአስቸኳይ ህጋዊ እርምጃ ውሰድበት። ሌላኛው ህንፃ ላይ ሌላ ስናይፐር እያየሁ ነው ያለሁት። ከእኛ በኩል የተመደበ አባል አለ? በፍጹም በፍጹም አልመደብንም። ፓሮታ 25 ይሰማል? ካለውበት ህንፃው ቅርብ ነው፣ ሄጃለሁ። ፓሮታ 25 ይሰማል? እስቲ በስተሰሜን በኩል ያለው ህንፃ ላይ ቀረብ አድርግልኝ።
ፓሮታ 25 ፓሮታ 25 ይስማል ይስማል ቀጥ ከግዳጅ ቦታ የተደሽ ነው ተመሳስሎ የገባይ ጥላት ስናይፐር የታየ ስለሆነ ባስቸኳይ ጋይር ብቻ ወሰድበት ተቀብያለሁ ሶስተኛ ስናይፐር ይታየኛል ፓሮ 30 ይስማል ይስማል ካንተ ኢንስፔክተር ፋልታ የጥላት ስናይፐር ይታየኛል ከተቻለ በቁጥጥር ስር አውለው ፈቃደኛ ካልሆነ ግን አባስቸኳይ ህጋዊ እርምጃ ወሰድበት ወጆሮ ዋን ሰጅድ ዳንኤል ባካ አሸባሪ ነህ እርምጃ ወሰድኩት ለኔ ማን ግጀለው አለ በኔ ክልል ገብተህ ማን እርምጃ ወሰደ አደረገ ከመቼ ጀምሮ ነው ዋና ሳጅን ኦፕሬሽን ላይ ኃላፊነት የሚወስደው ተነስ ራስን ችለይ ፓሮት ሰማ ዋና ሳጅን ዳንኤል በጥይት ተመቶ ወድቋል። ባስቸኳይ አምቡላንስ ወደ ቦታው ይላል። ኮማንደር አይማኖት ለምንድን ነው ቦታው ጥላ ያደችው? በቁጥጥር ስር ተዋል። ካቴናውን ከሱ እጅ አውልቁና ኮማንደር እጅ ላይ አጥልቁት። ኮሚሽነር ከማል እንግዶቹን ይዘህ እንድትንቀሳቀስ ተፈቅዷል። ተቀብያለሁ። ለመግባት ተቃርበናል። ሁሉም ሰላም ነው። ከቤተ መንግስት ስትወጡ ተለዋይ ተዛዝ ሳይሰጥ እንዳትንቀሳቀሱ። ተቀብያለሁ። ኦፕሬሽኑ በድል ተጠናቋል። እንኳን ደስ ያለህ።
በአንቀጽ ቁጥር 1112 ውስጥ ያላችሁ ሁሉ ተጠርጣሪ ስለመሆናችሁ የፍርድ ቤት ትዕዛዝ ስለያዘ እጃችሁን እንድትሰጡ ትጠየቃላችሁ። እናንተ ተጠርጣሪዎች እንጂ ወንጀለኞች አይደላችሁ። እባካችሁ ቤተሰብን ከለላ አድርጋችሁ የምትፈጽሙትን ጥቃት አቁሙ። አለበለዚያ ግን እርምጃ ለመውሰድ እንገደዳለን። በሰላማዊ መንገድ እጃችሁን ብትሰጡ ይሻል። አገሩ ነፍሱን ይሰጣ የጀግና ክንዱ ቆሰለስ ኪድን ድረስ እዚሁ ታኝታ እንድትታከም ዶክተር አጽዋል እዚሁት ቆያለ ማለት ለስንት ቀን ለስንት ቀን እንደሆነ ነገረኝ እዚሁ ታኝታ እንድትታከም ብቻው ያገሩ ከፊት ለቆመው የማይረታ ማይበገ ወገኔን ያለው ወጥቷል ጽንቶ ይቆማል በተጠንቀቅ ለአገሩ ክብር ሊዋገድ አፈረበት ነው እናቴ አፈር ልብላ እግዚአብሔር ይማር እግዚአብሔር ይማር ልጅ ወንድም ያንተም እግዚአብሔር ይማርህ እናቴ ውይ አይ ውይ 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 አንተ እኮ ጀግና ነህ የኔ ጀግና አንበሳ እንኳን ተረፍክና እንኳን ተረፍክ ወይ እሺ እሺ ደግሞ ደስ ይበል እናቴ አጋጥሞ እንጂ ምን ይባላል ከናይታ አይ አይ ልጅ አይ ልጅ አይ ልጅ እናቴ ቅኑ ልጅ እንደው ለቤት ያብቃ እናታል እንኳን ተረፍክ ከሞቱ አፈር በበለው አመሰግናለሁ ጓደኞች። ቀድሞ ያልፋል ለአገሩ ምንም ይሆናል። አንተን ተቋም እየጎበኘን ነው። እናንተ ደግሞ ሀገር እየጠበቃችሁ ነው። በምትሰሩት ስራ የኢትዮጵያ ህዝብ መንግስት በእጅጉ ይኮራባችኋል። አይደራደር ስለ ክብራ ራሱን ለሀገሬ ሰዋ። በሰከነ ስልት ልዩ ብቃት ሁሌ አብሳሪ ነው የድል ብሳት የቁርጥ ቀን ነው
فتمو دراش يتلات تبان بطف ملاش بعد ولتا يتوصل كبين لسموي كبان Oh, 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 oh.